ዛሬ ደግሞ ብቻቸውን መሆን የሚወዱ ሰዎች ምን አይነት ባህሪ እንዳላቸው እናያለን። ብዙ ሰዎች ብቻቸውን መሆን ይመርጣሉ። ብቻችሁን የመሆን ዝንባሌ ስላላችሁ ሰዎችን አትወዷቸውም ማለት አይደለም። ይልቅ ብቻችሁን መሆን ስለምትወዱ ያን ማድረግ ይቀናችኋል። ያ ደግሞ እንደውም ብቻውን መሆን እንደለመደ ሰው ለጓደኝነት ትልቅ ቦታ አላችሁ። ይህም ጓደኝነት የምትተረጉሙበት መንገድ ላቅ ያለ እንዲሆን ያደርገዋል። ነገር ግን ከሌሎች ሰዎች በተለየ መልኩ በጓደኞቻችሁ ተቀባይነትን ማግኘት ቦታ የምትሰጡት ጉዳይ አይደለም። እንግዲህ እንደ ጅምር ይህን ያህል ካልኩ፣ በመቀጠል ደግሞ ብቻቸውን መሆን የሚወዱ ሰዎች ልዩ የሚያደርጓቸውን ባህሪያት ወደ መዘርዘሩ ልለፍ። አንደኛ፣ ለጊዜ ትልቅ ቦታ አላችሁ። ለእናንተ ከፍተኛ ዋጋ ያለው ነገር ምን እንደሆነ ብትጠይቁ ጊዜ የሚለው ይሆናል መልሳችሁ። ከምንም ነገር በላይ ለጊዜ ትልቅ ክብርና ቦታ አላችሁ። ጊዜ ለስኬታማ ህይወት ቁልፍ ነገር መሆኑንም በግልጽ ታውቃላችሁ። ታዲያ ላለማርፈድ የሚቻላችሁን ሁሉ ታደርጋላችሁ። ደግሞ ሌላን ሰው ጊዜ ማባከን አትፈልጉ። በእናንተም ላይ እንደዚያ እንዲደረግ አትፈልጉ። አስመሳይ ሰው ትሸሻላችሁ። ሊያታሏችሁ የሚዳዱ ሰዎችን አትታገሷቸው። ምክንያቱም በጊዜ ሂደት ራስን ማወቅ ስላዳበራችሁ ለራሳችሁ ያላችሁ ክብር ላቅ ያለ ነው። ለዚህም ነው ጊዜያችሁን ከማያባክኑና ለጊዜ ክብር ያላቸውን ሰዎች ድንቅ ጓደኝነት እንዲጎናጸፉ ታደርጓቸው። ሁለተኛው ደግሞ ራስን ማወቅ አዳብራችኋል የሚለው ነው። ብዙ ሰዎች ሀሳባቸውንና ስሜታቸውን ችላ ይላሉ። እናንተ ግን በተቃራኒ ሀሳባችሁና ጥልቅ ስሜቶቻችሁን ትኩረት ሰጥታችሁ ለማወቅ ትጥራላችሁ፣ ደግሞም ትለዩቸዋላችሁ። ራስን ማወቅ መልካም ነገር ቢሆንም ለማከናወን አስቸጋሪ ነገር ነው። ብቻችሁን መሆን የለመዳችሁ እንደመሆናችሁ መጠን ራሳችሁን ከማንም በላይ ታውቃላችሁ። ያም ደግሞ በዙሪያቸው ያሉ ሰዎችን እንድትረዷቸው ያስችላቸዋል። ሁሉም ሰው የድብታና ተስፋ የመቁረጥ ስሜት ውስጥ የሚሆንበት ጊዜ ይኖረዋል። እናንተም እነዚያው። ለየት የሚያደርጋችሁ ነገር ቢኖር በእንዲህ አይነት ከባድ ጊዜያት ውስጥም በቀላሉ ማለፍ መቻላችሁ ነው። ሶስተኛ፣ የተረጋጋችሁ ናችሁ። ብቻቸውን መሆን የሚወዱ ሰዎች አስቸጋሪ ሁኔታ ሲፈጠር ተረጋግተው ማለፍ ይችላሉ። ለራሳችሁ ጊዜ መውሰድና ነገሮችን በጥልቀት የማሰብ ችሎታን ስላዳበራችሁ ድንቅ የሆነ የአትኩሮትና ራስን የመግዛት ባህሪ ያላችሁ። ያም ማለት ግን ምንም አስደነግጡም ለማለት ሳይሆን በነገሮች መረበሻችሁን ከማስታወቅ ይልቅ ለብቻችሁን ጥቂት ጊዜ በመውሰድ አቅማችሁን ለማሰባሰብ ትወስናላችሁ። ታዲያ ይህን ማድረጋችሁ መፍትሄዎችን በማውጣት ነገሮችን መልሳችሁ እንድታስተካክሏቸው ይረዷችኋል። አራተኛ፣ ለአዲስ ነገር ክፍት ናችሁ። ብቻችሁን መሆን ብትወዱ፣ ይህ ማለት ግን ለውጥ የማትፈልጉና አዲስ ነገር መሞከር የምትፈሩ መሆናችሁን አያሳይም። እንደውም በተቃራኒ ከሚገመተው በላይ አዲስ ሀሳብና አዳዲስ ክንውኖችን ለማስተናገድ ዝግጆች ናችሁ። እድሜ ዘመናችሁን በመኝታ ክፍላችሁ ናችሁ ማሳለፍ አይደለም እቅዳችሁ። ከዚህ አይነት ነገሮችን መመራመርና አዲስ ነገር ለማድረግ አደጋ መጋፈጥ እንኳን ያስደስታችኋል። ነገር ግን አንድ ሰው የተጨናነቀና ሰው የበዛበት ሊጋብዛችሁ ቢፈልግ አስቀድሞ ሊነግራችሁና እንድታስቡበት ጊዜ ሊሰጣችሁ ያስፈልጋል። አምስተኛው፣ በህይወታችሁ ገደብ ወይም መስመር አላችሁ። ብቻቸውን መሆን የሚወዱ ሰዎች በህይወታቸው ልዩ ልዩ ክፍል ጤናማ የሆነ ገደብን ያስቀምጣሉ። ራሳችሁን በደንብ ታውቃላችሁ። ለራሳችሁ ትልቅ ቦታ አላችሁ። በፍጹም የብቸኝነት ስሜት አይሰማችሁም፣ ምክንያቱም ራሳችሁ ለራሳችሁ አለላችሁ። ስለዚህ በህይወታችሁ ውስጥ ያሰመራችሁትን መስመር ታከብራላችሁ። ያን መስመር እንዲደፍር ያለ ሰው ካለም ታሳውቁታላችሁ። ዞሮ ዞሮ ያው ለራስ ታማኝ ካልሆንክ ለማንም ታማኝ መሆን አትችልም ነው ነገሩ። ስድስተኛው፣ ደካማና ብርቱ ጎናችሁን ጠንቀቃችሁ ታውቃላችሁ። በጣም በግልጽ ስለ ድክመታችሁና ብርቱ ጎናችሁ ታውቃላችሁ። ቢሆንም እየሰራችሁ እንኳን ሁልጊዜ መሻሻል እንዳለባችሁ ታስባላችሁ። ስለ ድክመታችሁ ብታውቁም እንኳን ሁልጊዜም በራስ መተማመናችሁ ጥሩ ነገር መሆኑን ስለሚገባችሁ በሰዎች ፊት ያን ማሳየታችሁን ትቀጥላላችሁ።